ሰላም ጤና ይስጥልን የምን አዲስ ቤተሰቦች እንደምን አላችሁ? አዲስ አንገብጋቢና ያልተሰሙ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ህዋት አዲስ መግለጫ አውጥቷል። በመግለጫው ኢሳያስ አፈወርቂና ዶክተር አብይን አስጠንቅቋል። የጭንቅ መግለጫ ነው እየተባለ ነው። ህዋት ምናልባትም ይህ መግለጫው የመጨረሻው ይመስላል። ትልቅ ኦፕሬሽን ሊሰራበት እንደሆነ ተረድቷል እየተባለ ነው። በመግለጫው ትንሽ ዘና የሚያደርግ መልእክት አስተላልፏል። ጉዳዩን በቀዳሚነት እንመለከተዋለን። ከዚህ በተጨማሪ የዓለም ምግብ ፕሮግራም ድጋሚ ለዋት ተሳቢ መኪናዎችን አስረክቧል። ነገሩ እጅግ የሚያበሳጭም ነው። መሞዳሞዱ አሁንም እንደቀጠለ ነው። በዚህ ጉዳይም መረጃ ይኖረናል። ከዚህ ጋር አያይዘን በአፋር እየተደረገ ስላለው ከባድ ውጊያ የምናደርሳችሁ መረጃ ይኖራል። አፋር ድል ቀንቶታል። ጀግኖች የፈጸሙትን ገድልም ወደ እናንተ እናደርሳለን። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ህወሓትን ለማጥፋት የመጣንበትን አካሄድ መለወጥ አለብን ብለዋል። አዲስ ያሉትን ዘዴ ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ምን አዲስን ሰብስክራይብ በማድረግ አብሮነታችሁ ከኛ ጋር ይሁን። የትግራይ መንግስት ኮሙኒኬሽን ቢሮ በሰጠው መግለጫ የኤርትራንም የኢትዮጵያንም ጦር ሙሉ ለሙሉ እንመታለን ሲል ለዶክተር አብይና ለአቶ ኢሳያስ አፈወርቂ ማስጠንቀቂያ ልኳል። አሁን ህወሓት የሚናገረውን የሚያምነው ተከታዩ ብቻ ሳይሆን አይቀርም። በየዕለቱ የሚሰጠው መግለጫ መውጫ መግቢያው ተዘግቶበት መሪዎቹ ከሀገር መውጫ አጥተው የሚቅበዘበዙበት፣ ዛሬ ነገ አለቀን እያሉ በስጋት እንቅልፍ አጥተው የሚያድሩበት አይመስልም። የኢሳያስን ጦር እንመታለን፣ የአብይን ጦር እንደመስሳለን፣ የአማራ ልዩ ኃይልን እንገርፋለን፣ የአፋር ኃይልን እንቀብራለን ሲሉ አሜን አሜን የሚሉት የውጭ ደጋፊዎቹ ዛሬም ፈንጥዘዋል። ህወሓት የኢትዮጵያንና የኤርትራን ጦር ለመምታት የሚያስችል አቅም ቢኖረው የአንድ ቀን ጊዜ እንደማይሰጥ ማንም ያውቀዋል። መከላከያ ውጊያ ቆሞ የአማራ ፋኖና ልዩ ኃይል እንዲሁም የአፋር ኃይሎች ብቻቸውን ገትረው ሰራዊቱን እንደ ቅጠል እያረገፉት ባለበት በዚህ ሰዓት ህወሓት የኤርትራንም የኢትዮጵያንም ጦር እንበትናለን ብሏል። ዛሬ በትግራይ ኮሙኒኬሽን ቢሮ በኩል በወጣው መግለጫ በሰሜን ያለው ወይም የኤርትራን ጦርም ሆነ በደቡብ ያለውን የአማራ ኃይሎችና መከላከያ ሰራዊት እንዲሁም በምስራቅ ያለን ወይም የአፋርን ኃይል ሙሉ ለሙሉ የመደምሰስ አቅሙ አለኝ ብለዋል። ህወሓትን የተረዳው ያለ አይመስልም። ህወሓት የመጨረሻው ኦፕሬሽን ሊደረግበት እንደሆነ ከተረዳ ሰነባብቷል። እናም ከውጊያ በፊት እኔን ማሸነፍ አይቻልምና ያሰባችሁትን ኦፕሬሽን ተውት እያለ ይመስላል። ህወሓት በመግለጫው ጀነራል አበባው ታደሰና ጀነራል ይልማ መርዳሳ ያደረጉትን ንግግርም ደጋግሞ ያነሳል። እንደሚታወቀው ጀነራል አበባው ለኦፕሬሽን እየተዘጋጀን ነው፣ በፈለግነው ሰዓት መቀሌን መቆጣጠር እንችላለን ሲሉ የህወሓትን ልብ አቅልጠውት ነበር። ጀነራል ይልማ መርዳሳም ህወሓትን ለመቆጣጠር አየር ኃይል ዝግጅቱን እንዳጠናቀቀና ከህዝብ መሃል ጠላትን ለይቶ መምታት የሚያስችል ቴክኖሎጂ እንደታጠቀ ተናግረው ነበር። ነጌታቸው በዚህ ንግግር እጅግ በጣም እንቅልፍ አጥተዋል። የሰጡት መግለጫም የሚያሳየው ይህንኑ ነው። ህወሓት በመግለጫው ለሰላም እጄን ብዘረጋም የኢትዮጵያና የኤርትራ ጥምር ጦር ግን ሊያጠፉኝ እየሞከሩ ነው ብሏል። እንደ እውነቱ ከሆነ ህወሓት የትግራይ ህዝብ ሰላም እንዲያገኝ የሚፈልግ ከሆነ ራሱን ማጥፋት፣ አለበለዚያ ደግሞ እጅ መስጠት ይኖርበታል። ካለበለዚያ ግን ይህንን ሁሉ ግፍ ከፈጸመ በኋላ ለሰላም የዘረጋሁት እጄ እየተቆረጠ ነው ቢል ሰሚ እንደማያገኝ እያዩ ይገኛል። ህወሓት ጦርነት የሚከፈትብኝ ከሆነ ማንም በህይወት አይተርፈኝም ሲል የጭንቀት መግለጫውን ሰጥቷል። ህወሓት በመግለጫው ቃል በቃል እንዲህ ነው ያለው፣ ውጊያ የሚከፈትበት ከሆነ በትግራይ ህዝብና መንግስት የሚመራው ወደር የለሽ ጀግንነትና ሞራል የተላበሰው የትግራይ ሰራዊት በሰሜን ይሁን በደቡብ የሚሰነዘርበትን ማንኛውንም ጥቃት ለመመከት አስተማማኝ ዝግጅት አድርጓል ብሏል። ህወሓት ይህንን መግለጫ ሲሰጥ ውጊያውን ራሱ ቀድሞ የጀመረ አይመስልም። ህወሓት ለወራት ያህል ያለማባራት እያጠቃ እንደሚገኝ ከግንባር የሚወጡ መረጃዎች ያሳያሉ። አፋርን ወሯል። በወልቃይት ከባድ መሳሪያዎችን ካለማባራት እየተኮሰ ነው። በሰቆጣ አበርገሌ ሁለት ቀበሌዎችን ተቆጣጥሮ ንጹሃንን እየጨፈጨፈ ይገኛል። ሴቶችን እየደፈረ የዶሮ ቀለብ የሚሆን የታመሃል ሳይቀር እየዘረፈ ነው። በዋጃ አላማጣ ግንባርም ተደጋጋሚ ሙከራዎችን እያደረገ በፋኖና ልዩ ኃይል እየተመታ በመመለስ ላይ ነው። በአዲ አርቃይ ዛሩማ ለመግባት የእጅ በእጅ ውጊያ ሳይቀር እያደረገ ነው። ይህንን ሁሉ የሚያደርገው ራሱ ሆኖ ሳለ የኢትዮጵያ መንግስት ሊወጋኝ ነው እያለ ድረሱልኝ፣ ልብ አድርጉልኝ እያለ ይገኛል። ራሱ ወረራና ውጊያ እያደረገ ነገር ግን የመልስ ምት ሊሰጠኝ ነውና የኢትዮጵያ ጦርና አጋሮቹ አርፈው ይሞቱልኝ፣ ይወጉልኝ፣ ከተቀመጡበትም እንዳይነሱብኝ ብሏል። በሌላ በኩል ህወሓት ባበርገሌና አላማጣ ህዝብ ላይ አስገዳጅ አዋጅ ጥሏል። እሱም አንድ ግለሰብ አምስት የህወሓትን ታጣቂዎች እንዲቀልብና እምቢ ካለ እንዲገደል ነው። ህወሓት በዚሁ ባላማጣ ማዶ ባሉ ተራራማ አካባቢዎች
ዙ23ን ጨምሮ ከባባድ መሳሪያዎችን አከማችቷል። አየር ኃይል በጊዜ ስራውን ካልሰራ አደገኛ ጉዳት ሊያደርሱ ይችላሉ። በአፋር በኩልም ከባድ መሳሪያ በበርሃሌና መጋሌ እየተኮሰ ንጹሃን እየተጎዱ ብሎም እየተፈናቀሉ ወደ አጎራባች ወረዳዎች እየሸሹ ነው። በጥቅሉ የዋት ከባድ መሳሪያን ለማጥፋት መሰራት አለበት። የአፋር ጀግኖች ከባድ መሳሪያ ከታጠቀው ህዋት ጋር በክላሽ ነው ገጥሞ የሚገኙት። በብራሌ በኩል የመጣውን ጁንታ አፋሮች በጨበጣው ጊያ ጭምር አሪፍ ስራ ሰርተዋል። በዋት ይዘው የነበሩ ከፍተኛ ወታደራዊ ጠቀሜታ ያላቸውን ተራሮችም ማስለቀቅ ችሏል። ጁንታው ላለፉት ቀናት በአፋር ባደረሰው የከባድ መሳሪያ ድብደባ ከ34 በላይ ንጹሃን ህይወታቸውን አጥተዋል። ከ50 በላይ ቆስለዋል። በርካቶች ተፈናቅለዋል። በጣም አሳዛኝ ነው። የጦርነት የአንድ ክልል አይደለም። ዋት የመላው የኢትዮጵያ ህዝቦች ጠላት እስከሆነ ድረስ ቆሙ የሚያይ መኖር የለበትምና ትኩረት ሊሰጠው ይገባል እየተባለ ነው። ወደ ሌላኛው መረጃችን ስንወስዳችሁ ህዋት ድጋሜ ከዓለም የምግብ ድርጅት ለጦርነት የሚጠቀምባቸው መኪናዎች ተበርክተውለታል። የሰብአዊ አቅርቦት ወደ ትግራይ ለማድረስ እየተጓዙ በርካታ ቁጥር ያላቸው ተሳቢዎችን ህዋት በቁጥጥሩ ስር አውሏቸዋል። ህዋት እነዚህን ተሳቢዎች እርዳታውን አራግፈው እየተመለሱ በነበሩበት ወቅት ከመንገድ ላይ መልሶ ወስዷቸዋል። ህዋት ተሽከርካሪዎቹን ከግማሽ መንገድ በኋላ ወደ መቀሌ እንዲመለሱ ማስገደዱን በተባበሩት መንግስታት የኢትዮጵያ ቋሚ ተጠሪ ጽህፈት ቤት አስታውቋል። ህዋት ይህንን ከዓለም የምግብ እርዳታ ፍቃድ ውጪ በራሱ ያደርጓል ማለት አይቻልም። የተሽከርካሪዎቹ ባለቤት የሆነው የዓለም የምግብ ፕሮግራም የሚሆን ሰብአዊነት ያሳስበናል በሚል ኢትዮጵያ ላይ የዘመቱ መንግስታትና ዓለም አቀፍ ተቋማት ድምጻቸውን አጥፍተዋል። ይህ አሁንም ዓለም አቀፍ ተቋማት ከህዋት ጋር እየተሞዳሞዱ መቀጠላቸውን ያሳያል እየተባለ ነው። ህዋት ከዚህ ቀደምም ሰብአዊ አቅርቦት ጭነው ወደ ትግራይ እየገቡ 1010 ከባድ የጭነት ተሽከርካሪዎች እርዳታውን አራግፈው እንዳይመለሱ በማድረግ ለታጣቂዎቹና ከአማራና አፋር ለዘረፋቸው ንብረቶች ማመላለሻነት ሲጠቀም ከርመዋል። ያኔም የተባበሩት መንግስታት ድርጅት ህዋት መኪናዎቹን እንደወሰዳቸው አስታውቆ ነበር። አሁንም ድጋሜ ህዋት በርካታ ቁጥር ያላቸውን ተሳቢ መኪኖች መልሶ ወስዷል። ቡድኑም በአፋር እንደ አዲስ በጀመረው ወረራና ጭፍጨፋ በ10 ሺዎች የሚቆጠሩ ንጹሃን ዜጎች መፈናቀላቸውን መስማቱንም የተባበሩት መንግስታት በጽህፈት ቤቱ በኩል ጨምሮ ገልጿል። ወደ መጨረሻው መረጃችን ስንወስዳቸውም የህዋት ቡድን የአማራና የኢትዮጵያ ስጋት እንዳይሆን አካሄዳችንን መለወጥ አለብን ሲሉም የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ተናገሩ። ህዋት ስጋት እንዳይሆንና እስከ ፍጻሜው እንዲወገድ ለማድረግ በእውቀትና በጥበብ የታገዘ አዲስ አካሄድ ልንጠቀም ይገባል ብለዋል። የደብረ ብርሃን ዩኒቨርሲቲ በአሸባሪ ህዋት ቡድን የደረሱ ጉዳቶችን በተመለከተም የሰራውን ጥናት ለውይይት አቅርበዋል። በውይይቱ ላይ የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ከፍተኛ ትምህርት ተቋማት በሰላም ጊዜ ትውልድ የሚቀርጹ በችግር ወቅት ደግሞ መፍትሄ የሚያመጡ መሆን አለባቸው። እነዚህ ተቋማት እንደ ህዝብ የአማራን ህዝብ ከጠላቶቹ እንዴት መጠበቅ እንደሚቻል አዲስ ሳይንሳዊ መንገድ ማዘጋጀት አለባቸው ብለዋል። ህዋት በአማራና አፋር ክልሎች ላይ ከፍተኛ ጉዳት አድርሷል። እርሱም ሰነድ አዘጋጅቶ በአንድ ትውልድ ላይ ጥላቻና በቀል ሲዘራ ኖሯል። በዚህም ከባድ ጉዳት አስከትሏል። የደረሰውን ጉዳት በተገቢው መንገድ ሰንዶ ማስቀመጥ የምሁራን ኃላፊነት በመሆኑም ዩኒቨርሲቲው ይህንን በማድረጉ ምስጋና ይገባዋል ብለዋል። አሁን በደረሰብን ችግር መቆዘም ሳይሆን ከችግሩ መውጫ መንገዶችን በመፈለግ መልሶ ማቋቋም ላይ ሊሰራ ይገባልን ብለዋል። ርዕሰ መስተዳድሩም የህዋት ቡድን የአማራና የኢትዮጵያ ስጋት እንዳይሆን እንሰራለን ሲሉም አስታውቋል። ዶክተር ይልቃል አሸባሪ የህዋት ቡድን በኢትዮጵያውያን የተባበረ ክንድ እንዲጠፋም በእውቀት ላይ የተመሰረተ አዲስ አካሄድ ልንከተል ይገባል ብለዋል። ውድ የምን አዲስ ተከታታዮችም አበቃን። እናመሰግናለን። መልካም ጊዜን ተመኘን። ፈጣሪ ሀገራችንን ይጠብቅልን።